ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ የኦትስ ገንፎ እና እዚህ ጋር ደግሞ የኦትስና የሀገር ቤት የገንፎ እህል አለኝ አንድ ላይ በኦትስና በሱ አደባልቀን ቆንጆ ገንፎ የምንሰራ ይሆናል። በመጀመሪያ ኦትሳችንን እንፈጨዋለን። ይሄው በዚህ መልኩ ቆንጆ አድርጌ ፈጭቼዋለሁኝ ኦትሱን ማለት ነው። አሁን ውሃችንን እናፈላና ገንፋችንን አደባልቀን ከገንፎ ሁላችንና ከጤፋችን ጋር ምን ሰራ ይሆናል ማለት ነው። ትንሽ ጨው እንጨምራለን ውሃችንን አድርገን ትንሽ ውሃ እንቀንሳለን ማብሰያ ትንሽ ዘይት አደርጋለሁ። ውሃችን ሲፈላ መጀመሪያ ኦትሱን ከዛ የገንፎ እህላችንንና ጤፋችንን እንደዚህ ይመጣዋል። ውሃ ያረግን ስለምናበስል በኋላ ላላ ይላል። ጋዜን በጣም ቅንስ አድርጌዋለሁ። ዘይት ትንሽ ስላደረግንበት ነው አይቋቁልብንም። ውሃ ጠብ ያረግን ስናበስለው ላላ እያለ ይሄዳል ማለት ነው። እንዴ ዙሪያውን የቀነስነውን ውሃ እናረጋለን። ይሄን እንደዚህ ግን ክድን በጣም ቀንሻለሁኝ። 2 ቁጥር ላይ ነው ያለው እንዳይስ ክድን አድርጌ አበስለዋለሁ ማለት ነው። አሁን ደግሞ ገንፋችን እዚህ ጋር እየበሰለ ነው። እስከዛ ድረስ ማባያውን እንሰራለን ማለት ነው። እዚህ ጋር ዘይቱን አረኩኝ። አንድ ሻይ ማንኪያ ጥቁር ቅመምና ነጭ ቅመም የተፈጨ አልሞላሁትም፣ በትንሿ ነው። እንደዛ ትንሽ ኮረሪማ፣ አንድ ራስ ነጭ ሽንኩርት ጭፍልቅ ያለ እና ትንሽዬ ኮሰረት እንደዚህ አድርጌ አንድ ላይ እንደዚህ ሞቅ እናደርገዋለን ማለት ነው። እንደዚህ በግለቱ ላይ ሞቅ አድርጌው በቃ ሽታው ራሱ ቅቤ ነው የሚለው ራሱ። እንደዚህ አዘጋጀን። አሁን ደግሞ ገንፋችንን ብስል ብሎልናል።
በደንብ ሽት እናደርገዋለን። በስሏል፣ ይበቃዋል። አሁን ወደ ሳህናችን መገልበጥ ነው የቀረው ማለት ነው። ይበቃዋል፣ እንገለብጣለን። ሳህናችን ላይ ትንሽ ዘይት ጠብ እናደርጋለን። እንዲህ ዙሪያውን ዘይታችንን ሳህናችንን ከቀባን በኋላ ግልብጥ እናደርግና እንዲህ ካስተካከልን በኋላ መሀሉን ከፈት ከፈት እናደርጋለን። ከዛ እዚህ ጋር ያዘጋጀነውን ዘይታችንን እናጠላለን። ቀስ ብለን እንዳይፈስብን አሁን ትንሽ ቀነስኩኝ፣ ድንገት ከበዛብን ይሄ ቀንሻለሁ። ከዛ በርበሬ እናረጋለን፣ 1 ሻይ ማንኪያ ተልባ 1 ሾርባ ማንኪያ አረኩኝ። ትንሽ ጨው፣ ትንሽ ጨው አድርገን በደንብ እናደባልቀዋለን። ራሱ ቅቤ ነው የሚሸተው ዘይቱን በጣም ስላነጠርኩት። ስሩና ሞክሩት ከተልባው ጋር በጣም አሪፍ ነው። እንዴ እናደርጋለን። ከዛ ያዘጋጀነው በዚህ መልኩ እንደዚህ አዘጋጅቻለሁ ማለት ነው። ስሩና ሞክሩት። ሞክራችሁት ካለማታውቁ ካላችሁ ስሩና ሞክሩት። በጣም ነው የሚጣፍጠው። ዘይቱም ስለተነጠረ ቅቤ ነው የሚያስነቀው። በጣም አሪፍ ነው። ተወዱታላችሁ። ስሩና ሞክሩት። ተወደዳችሁት ለሌሎች ሼር አድርጉ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። ላይክ አድርጉ። አስተያየታችሁን ኮሜንት ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት ይጠብቀን። ሀገራችንን ሰላም ያደርግልን። ሰላም ሁኑ። ቻው ቻው ባይ